ሰላም ጤና ይስጥልን ወደ ተመልካቾቻችን። በዛሬ መረጃችን ስለ ቮይስ ኦቨር አይፒ የምናየው ነገር ይኖራል። አብሮን ይቆዩ። ቮይስ ኦቨር አይፒ ወይም ቮይፕ የበይነ መረብ ፕሮቶኮል ላይ ድምጽ ምንድን ነው? ቮይስ ኦቨር አይፒ በድምጽ በበይነ መረብ ፕሮቶኮል ማለት ነው። በበይነ መረብ ግንኙነት ላይ የድምጽና የመልቲ ሚዲያ ይዘት ማስተላለፍ ነው። ቮይስ ኦቨር አይፒ ተጠቃሚዎች ከኮምፒውተር፣ ስማርትፎን፣ ሌሎች ተንቀሳቃሽ መሳሪያዎች፣ ልዩ የቪኦአይፒ ስልኮችና የዌብ አርቲስት የነቃላቸው አሳሾች የድምጽ ጥሪዎችን እንዲያደርጉ ያስችላቸዋል። ቮይስ ኦቨር አይፒ በተለምዶ የስልክ አገልግሎቶች ላይ ሊገኙ የማይችሉ ሌሎች ባህሪያትን ስለሚያካትት ለተጠቃሚዎችና ለንግድ ድርጅቶች ጠቃሚ ቴክኖሎጂ ነው። እነዚህ ባህሪያት የጥሪ ቀረጻ፣ ልጁ የደዋይ መታወቂያ ወይም የድምጽ መልእክት ወደ ኢሜይል ሊያካትቱ ይችላሉ። እንዲሁም ግንኙነቶችን አንድ ለማድረግ ለድርጅቶች አጋዥ ነው። ሂደቱ ከተለመደው ስልክ ጋር ተመሳሳይ ነው። ነገር ግን ቮይስ ኦቨር አይፒ ከስልክ ኩባንያ ሽቦዎች ይልቅ የበይነ መረብ ግንኙነቶችን ይጠቀማል። ቮይስ ኦቨር አይፒ የነቃው በድርጅት አካባቢ ኔትወርኮች ወይም ሰፊ አካባቢ ኔትወርኮችን ጨምሮ በበይነ መረቡ ላይ የድምጽ ግንኙነቶችን ለማድረስ በሚጠቀሙ የቴክኖሎጂና ዘዴዎች ቡድን ነው። የቮይስ ኦቨር አይፒ አገልግሎት የተጠቃሚውን ድምጽ ከኦዲዮ ሲግናሎች ወደ ዲጂታል ዳታ ይቀይራል። ከዚያም ዌቡን በበይነ መረብ በኩል ይልካል። ሌላ ተጠቃሚ ከመደበኛ ስልክ ቁጥር እየደወለ ከሆነ ምልክቱ ወደ ተጠቃሚው ከመድረሱ በፊት ወደ ስልክ ሲግናል ይመለሳል። ቮይስ ኦቨር አይፒ እንዲሁም ገቢና ወጪ ጥሪዎችን በነባር የቴሌፎን አውታረ መረቦች በኩል ማስተላለፍ ይችላል። ሆኖም አንድ የቮይስ ኦቨር አይፒ አገልግሎቶች በኮምፒውተር ወይም በቮይስ ኦቨር አይፒ ስልክ ብቻ ሊሰሩ ይችላሉ። ቮይስ ኦቨር አይፒ የመገናኛ ቴክኖሎጂዎችን ወደ አንድ የተዋሃደ ስርዓት ያጠቃልላል። ማለትም ቮይስ ኦቨር አይፒ በርካታ ኦዲዮ፣ ቪዲዮ ወይም ጽሁፍ ላይ የተመሰረቱ የመገናኛ ዘዴዎችን ይፈቅዳል። ይህ በተለይ ለንግድ ስራ ጠቃሚ ሊሆን ይችላል። ስለዚህ ቡድኖች እርስ በርሳቸው ውጤታማ በሆነ መንገድ ለመግባባት ከበርካታ የተለያዩ መተግበሪያዎች ጋር አይጠበቅባቸውም። ቮይስ ኦቨር አይፒ ይህን አውታረ መረብ ይፈጥራል። ተጠቃሚዎች እንደ ኮምፒውተር፣ ስማርትፎኖች ወይም ሌሎች ተንቀሳቃሽ መሳሪያዎች በመጠቀም ጥሪ እንዲያደርጉና የድር ኮንፈረንስ እንዲያደርጉ በመፍቀድ ነው። አንዳንድ የተለመዱ ባህሪያት የሚከተሉትን ሊያካትቱ ይችላል። የድምፅ ጥሪዎች፣ የቪዲዮ ጥሪዎች፣ የድምፅ መልእክት፣ ፈጣን መልእክት፣ የቡድን ውይይቶች፣ ኢሜይል፣ የኤስኤምኤስ ጽሁፎች፣ የሞባይልና የዴስክቶፕ መተግበሪያዎች እና የሞባይልና የአካባቢ ቁጥር ተንቀሳቃሽ ተመዝጋቢ አዲስ ቁጥር ሳያስፈልገው አዲስ የስልክ አገልግሎት አቅራቢ እንዲመርጥ ይፈቅዳል። ሁለቱ ዋና የቮይስ ኦቨር አይፒ ስልኮች ሃርድዌር ላይ የተመሰረቱና በሶፍትዌር ላይ የተመሰረቱ ናቸው። በሃርድዌር ላይ የተመሰረተ የቮይስ ኦቨር አይፒ ስልክ እንደ ባህላዊ ሃርድ ገመድ ወይንም ገመድ አልባ ስልክ ይመስላል እና ተመሳሳይ ባህሪያትን ያካትታል። እንደ ድምፅ ማጉያ ወይንም ማይክሮፎን፣ የመዳሰሻ ሰሌዳ እና የደዋይ መታወቂያ ማሳያ የቮይስ ኦቨር አይፒ ስልኮች በድምፅ መልእክት፣ የጥሪ ኮንፈረንስ እና የጥሪ ማስተላለፍ ይችላሉ። በሶፍትዌር ላይ የተመሰረቱ የአይፒ ስልኮች ሶፍትፎን በመባል የሚታወቁት በኮምፒውተር ወይም በሞባይል መሳሪያ ላይ የተጫኑ የሶፍትዌር ደንበኞች ናቸው። የሶፍትፎን ተጠቃሚ በይነ ገጽ ብዙ ጊዜ የመዳሰሻ ሰሌዳ እና የደዋይ መታወቂያ ማሳያ ያለው የስልክ ቀፎ ይመስላል። ጥሪ ለማድረግ ማይክሮፎን የተገጠመለት የጆሮ ማዳመጫ ከኮምፒውተር ወይም ከሞባይል መሳሪያ ጋር ይገናኛል። አብሮ የተሰራ ማይክሮፎን እና ድምፁ ማጉያ ካላቸው ተጠቃሚዎች ከኮምፒውተራቸው ወይም በተንቀሳቃሽ መሳሪያቸው በኩል መደወል ይችላሉ። የቮይስ ኦቨር አይፒ አገልግሎቶች የተጠቃሚውን ድምፅ ከኦዲዮ ሲግናሎች ወደ ዲጂታል ዳታ ይለውጣሉ። በዚህ ጊዜ ውይቡ ለሌላ ተጠቃሚ ወይም የተጠቃሚዎች ቡድን በኢንተርኔት ወይም በዋይፋይ ይላካል። ይህን ለማሳካት ቮይስ ኦቨር አይፒ ኮዴኮችን ይጠቀማል። ኮዴኮች ብዙ የቮይስ ኦቨር አይፒ ዌብን የሚጨምቁና የሚጨቁኑ ሃርድዌር ወይም የሶፍትዌር ላይ የተመሰረቱ ሂደቶች ናቸው። መጭመቅ ጥቅም ላይ በሚውልበት ጊዜ የድምፅ ጥራት ሊጎዳ ይችላል። ነገር ግን መጭመቅ የመተላለፊያ ይዘት መስፈርቶችን ይቀንሳል። መረጃን ወደ ሌሎች ተጠቃሚዎች የመላክ ሂደት፣ ኦዲዮን ወደ ዳታ ፓኬጆች ማሸግ፣ ፓኬጆችን በአይፒ አውታረ መረብ ላይ ማስተላለፍ እና በሌላኛው የግንኙነት ጫፍ ፓኬጆችን ወደ ኦዲዮ መመለስን ያጠቃልላል። በድርጅቶች ወይም በግል ኔትወርኮች ውስጥ የአገልግሎት ጥራት ወይም ኳሊቲ ኦፍ ሰርቪስ ተቀባይነት ያለው የድምፅ ጥራት ለማረጋገጥ በተለምዶ ለድምፅ ትራፊክ ቅድሚያ ለመስጠት ጥቅም ላይ የሚውለው ዘግይቶ ካልሆኑ ትግበራዎች ነው። የተለመደው የቮይስ ኦቨር አይፒ ስራ ተጨማሪ አካላት የሚከተሉትን ያካትታሉ። የተጠቃሚ ስልክ ቁጥሮችን፣ መሳሪያዎችን፣ ባህሪያትን እና ደንበኞች ለማስተዳደር IPPBX አውታረ መረቦችን ለማገናኘት እና የአውታረ መረብ መቋረጥ በሚከሰትበት ጊዜ ውድቀትን ወይም የአካባቢን መትረፍን ለማቅረብ መግቢያዎች እና የክፍለ ጊዜ የድንበር ተቆጣጣሪዎች ደህንነትን፣ የጥሪ ፖሊሲ አስተዳደር እና የአውታረ መረብ ግንኙነቶችን ማቅረብ ያስፈልጋል። ቮይስ ኦቨር አይፒ የኔትወርክ መሰረተ ልማት ወጪዎችን ይቀንሳል እና አቅራቢዎች በብሮድባንድ እና በግል ኔትወርኮች የድምፅ አገልግሎት እንዲያቀርቡ ያስችላቸዋል። ይህ ደግሞ ኢንተርፕራይዞች ነጠላ የድምፅና የዳታ ኔትወርክ እንዲሰሩ ማስቻል አለበት። ስለ ቮይስ ኦቨር አይፒ ያለን አጠር ያለ መረጃ ይመስል ነበር። መልካም ጊዜ ይሁንላችሁ።